ሰላም እንዴት ናችሁ? የኤትዮ ቤተሰቦች ዛሬ ደግሞ ለየት ያለ ምስር ወጥ አብረን እንሰራለን። መጀመሪያ ሱፋችንን ነው የምንቀቅለው። እንደምታዩት በርከት ያለ ሱፍ ነው ያዘጋጀሁት። በፊት እኔ ሱፍ ስቀቅል ከአንድ ሰዓት ተኩል በላይ ይፈጃል። አንዳንዴ 2 ሰዓትም አይበስልም። ሱፍ በጣም ነው የሚያስቸግረው። ከዚሁ ከዩቲዩብ ላይ ነው ያየሁት። በ15 ደቂቃ እንደሚበስል ካየው በኋላ እኔ ሞከርኩት። የኔ ግን በርከት ያለ ስለነበረ ሱፉ 20 ደቂቃ ነው ያበሰልኩት። በጣም ቆንጆ ሆኖ ነው የበሰለልኝ። እንደዚህ ብዙ ነገር ስለምታስተምሩን በጣም ነው የምናመሰግነው። ዩቲዩብ በጣም እየጠቀመን ያለ ነገር ነው። እኔ ደግሞ ሱፍ ስፈጭ በደንብ ነው ነጭ ሽንኩርት ማደርግበት። ነጭ ሽንኩርት አድርጌ ፈጭቼ አጣርቼ አስቀምጨዋለሁ። አሁን ወደ ምስራችን መስራት እንሄዳለን። ሽንኩርት እኔ በቃኛል ያልኩትን አዘጋጅቻለሁ። ያው ምስር ሽንኩርት ይወደለ። እኔ ብዙ ጊዜ ነጭውን ሽንኩርት ነው የምጠቀመው። እኔ ቀዩ ሽንኩርት ትንሽ ጣዕሙ ስለሚከብደኝ ዘይት ደግሞ ብዙ ማድረግ የለብንም። በጣም ትንሽ ዘይት ነው የምናደርገው። እንደዚህ አድርጌ ሶቴ ላይ አድርጌ ለ15 ደቂቃ ይሄው ሽንኩርቱ ሙክክ ብሎ በስሎልኛል። አሁን በርበሬ ጨምራለሁ። 2 የሾርባ ማንኪያ የሚሆን ነው የጨመርኩት በርበሬ። በርበሬ ግን እዚህ ጋር አታሳንሱ። እኔ ትንሽ ነጣ አለብኝና ስለማያቃጥል መጨረሻ ላይ ባታሳንሱ ይመረጣል። ያው በርበሬ ስናቁላላ መቼም ይሄን ነገር ጠብ ማድረግ አለብን አይደል? ይሄው ሱፉን በጣም በወፍራሙ በደንብ በወፍራሙ ብለን እንለዋለን አይደል? አድርጌ ይሄው አዘጋጅቼዋለሁ። ያው እንደምታዩት ማንኪያው ላይ እንዴት እንደሚቀር እዩት። በጣም ወፍራም ሱፍ ነው ያዘጋጀሁት። አሁን ያዘጋጀነውን ሱፍ ጠብ እያደረገን በርበሬያችንን እናቁላላለን ማለት ነው። ጣዕሙ የምንገምተው አይነት አይደለም። በጣም ለየት ያለ ነው። በቃ እጅግ በጣም ነው የሚጣፍጠው። ተበልቶ ራሱ አይጠገብምና ብትሞክሩት በጣም ደስ ይለኛል። አሁን ደግሞ የጾም ወቅት ስለሆነ ያው ሱፍ ብዙ ጊዜ በቤታችን ይኖራል በጾም ወቅት ላይ። ስለዚህ ብትሞክሩት ደስ ይለኛል። እንደዚህ ጠብ ጠብ እያደረኩኝ የሱፉን ውሃ በደንብ አድርጌ ቁሌቴን አዘጋጃለሁ ማለት ነው። ቅድም ላይ ዘይት በደንብ ያላደረግነው ለዚህ ነው። እንደምታውቁት ያው ሱፍ በጣም ቅባት ያለው እህል ስለሆነ ይበዛብናል። ቁሌት ላይ እኔ ትንሽ ማቁላያ እና ቅመምና 1 ማንኪያ ጨው አረኩኝ። ቁሌቱ ጥፍጥ እንዲል ትንሽ ጨው ብናረግበት ቁሌት ላይ ጥሩ ነው እላለሁ። ያው ለ15 ደቂቃ የሚሆን ጠብ ጠብ እያረኩኝ የሱፉን ውሃ በደንብ አድርጌ አቁላልቼዋለሁ። ያው ምስሩ ብዙም አቅም ስለሌለው ከኢንስታንት ፖቱ ገልብጬዋለሁ ወደ ኖርማል ድስት ላይ። በርበሬ ያው አታሳንሱ ያልኩት ደግሞ ለዚህ ነው። ያው እንደምታዩት ሱፉ ወፈር አድርጌ ስለሆነ የበጠበጥኩት እንትን አለው ኃይል አለውና ትንሽ ሊያነጣው ይችላል ቁሌታችንን። ለዛ ነው በርበሬ አታሳንሱ ያልኩት። ምስሬን አጥቤ አዘጋጅቻለሁ። አሁን ደግሞ እሱን እንጨምርና ትንሽ እናቁላለዋለን ማለት ነው።
እኔ ያው ቁሌቱ በዛ ሲል ነው የምወደው ከምስሩ ይልቅ። እዛ ነው እዚህ ጋር የምታዩት ምስሩ ብዙ ጎልቶ ማይታየው። አሁንም የሱፋችንን ጠብ እያደረግን ቢያንስ ለ5 ደቂቃ ለ7 ደቂቃ የሚሆን እኔ አቁላልቸዋለሁ። በጣም የገረመኝ ደግሞ በሱፍ ውሃ አቁላላ ወይም እንደዚህ ስናሸው ምስሩ በኖርማል ውሃ ከምን አበስለው በላይ በጣም በፍጥነት ነው የሚበስለው። እንደው አንድ ሁለት ፍሬ ነጭ ሽንኩርት አረኩበት። እንዳያችሁት ሱፉ ላይ በጣም ብዙ ነጭ ሽንኩርት ነው ያደረኩት። ስለዚህ ብዙ አያስፈልገውም። እንደው ዝም ብዬ ነው ትንሽ ያደረኩት። አሁን መከለሻችንና ትንሽ ስቀምሰው ጨውም ስላነሰው 1 ማንኪያ ጨው አድርጌ ከልሳለሁ ማለት ነው ወጤ። እንዳልኳችሁ ምስሩ በጣም ስለበሰለ ብዙ አያስፈልገኝም። የሚገርማችሁ ይሄንን ስንበላ ልጄ እውነት ይሄ ነገር ግን ምንም ማለት የጾም ነው ይሄ ነገር እያለ በጣም ሲገርመን ነበርና እንዴት እንደሚጣፍጥ እንዴት ልነግራችሁ እንደምችል አላውቅም። እና ደግሞ በጣም የገረመኝ እንደምታዩት በጣም ድልድል ያለ ነው የሚሆነው። ያው የኔ ትንሽ ቁሌቱ ስለበዛ ነው እንደዚህ ሆነው። ምስሩ የጠፋ ይመስላል አይደል? ግን እንዴት አድርጌ ጎላ አድርጌ ባሳያችሁ ደስ ይለኛል። ምስሩ ቁጭ እንዳለ ነው። ማባያ ደግሞ ከጎን ያው ከምስር ጋር አይነት ያስፈልግ የለ እኔ ፍሮዝኑ ነው ያለኝ። መጥበሻ ላይ ካረኩ በኋላ 1 ሾርባ ማንኪያ የሚሆን ዘይት፣ እርድ፣ ሚጥሚጣ እና ጨው አድርጌ ከድነዋለሁ። ይሄ ደግሞ 10 ደቂቃ አይፈጅም። ይሄኛው የሚገርማችሁ የባለቤቴ ነው ብዙ ጊዜ የሚሰራውና እሱ ሲሰራው በጣም ይጣፍጣል። እኔ ከምሰራው በላይ ለምን እንደሆነ ግን ሚስጥሩን አልደረስኩበትም። ያው እንደምታዩት ይሄን በስሏል። ያው መቼም ከምስር ጋር አይነት ሲኖር ደስ ይላል ብዬ ነው ይሄንንም ያዘጋጀሁት። በቃ በሰለ። አሁን ላወርደው ነው። ሌላ ደግሞ ማባያ እንሰራለን። እዚህኛው ላይም ሽንኩርታችን ላይ 1-2 ማንኪያ የሚሆን ዘይት እናደርግና ትንሽ ጠበስ እናደርገዋለን። አሁንም ለዚህኛውም ፍሮዝን የሆነ ነው ያለኝ እኔ ጎመን። ነጭ ሽንኩርትም አደርግና ይሄኛውንም ቢያንስ ለ10 ደቂቃ በስለዋለሁ። ያው ሁለተኛ አይነታችንም ደርሷል። ጨውና ቁንዶ በርበሬ፣ ኮረሪማ ያለው ነገር ጨምሬ አወርደዋለሁ ማለት ነው። በጾም ወቅት ደግሞ በጣም በቃ እኔ እንዴት እንደምላችሁ አላውቅም። በጣም የምወደው ምግብ ሱፍ ፍትፍት ነው። እኔ ሱፍ ፍትፍት ሳደርግ ቃሪያ፣ ሽንኩርትና ዘይት፣ ሎሚም ትንሽ አድርጌያለሁ። ያው ሱፍ በጣም ነው ጨው የሚወደው። ጨው አደርጋለሁ። እንደዚህ አድርጌ ነው የምፈተፍተው። ልነግራችሁ አልችልም እንዴት እንደሚጣፍጥ። በጣም ወፍራም አድርጌ ስለሆነ ያዘጋጀሁት በጣም ነው የሚጣፍጠው። እንደዚህ አድርገን እንጀራችንን በደንብ ካራስን በኋላ አሁን ገበታችንን እናዘጋጃለን።
ምስሩ በደንብ ላይታያችሁ ይችላል ግን ምንም ሙትት ያለ አይደለም በደንብ ምስሩ ይታያልኛ ካሜራው በደንብ ስላላሳያችሁ ነው ያው እንደምታዩት ሱፉም በደንብ ነጭ የሆነ ነው በጣም ነው ደስ የሚለው ያው ሱፍ በደንብ ወፍራም ሆኖ ሲበጠበጥ እንደምታውቁት እንጀራው ነጭ ይሆናል በዛ ነው የሚታወቀው አይደል ያው አይነታችን አዘጋጅተናል ምስሩ ግን እጅግ በጣም ይጣፍጣው ብትሞክሩት በጣም ደስ ይለኛል ልዩ የሆነ ጣዕም ያለው በጣም ምንም አያቃጥልም በጣም ነው የሚጣፍጠው ፕሊስ ሞክሩት ስለተከታተላችሁኝ አመሰግናለሁ በሌላ ቪዲዮ እስከምንገናኝ ደህና ሁኑ